ሰላም ጤና ይስጥልኝ። እንዴት ነህ? እግዚአብሔር ይመስገን አለሁ። እንዴት ናችሁ? ምንም አልበል። አዲስ አለም ባላለሁ። ሰላም። የጭንቅላት ጨዋታ ጥያቄዎች ላይ እንዴት ነህ? ብዙም አልችልም ግን ሞክራለሁ። እንጀምር? ይቻላል፣ እንጀምር። ጅስቶ? አዎ ተዘጋጅቻለሁ። ላፍታ አስብ፣ አንድ በትልቅ ቤት ውስጥ ነው ያለው። በዛ ቤት ውስጥ 3 ክፍሎች አሉ። አንደኛው እሳት ነው፣ አንደኛው ደግሞ የፈላ ውሃ ያለበት ትል እባብ ያለበት ነው። 3ኛው ላይ ክላስ ላይ ያለበት ደግሞ አሲዲክ እሳት የሚዘንብበት ዝናብ ያለበት ቤት ነው። ከፊት ለፊት ትልቅ አንበሳ እየመጣ እንዴት ነው ከዚህ ቤት ማምለጥ የምችለው? ተቆልፏል። እኔ ህልም መሆን አለበት እንጂ ህልም መሆን ያለበት እንጂ አልችልም። ውይ ምችል አይመስለኝም። እኔ እንጃ ህልም ነው መሆን ያለበት። በቃ አልችልም፣ ምችል አይመስለኝም። ኧረ እኔ እንጃ በቃ። ኦክሲጅን በኪሎ ሜትር ነው ወይስ በሜትር ነው የሚለካው? አይ በሜትርም በኪሎ ሜትርም አይለካ። ኦክሲጅን በእኔና አንቺ መካከል አሁን አለ። ሶ ኢቭን በሴንቲሜትር ራሱ አንለካውም። ምንም ሜጀር የለውም። በአፍንጫችን በትንፋሻች የአንቺ ትንፋሽ ወደ እኔ ትንፋሽ ከመጣ በሱ ብቻ ካልሆነ መለከት አንችልም። ያው እስገን መለከት ይችላሉ። እኔ እንጃ እሱን አላውቅም። እሺ መኪና እያሽከረከርክን ያለኸው ነው። ወደ ግራ መታጠፍ ይኖርብሃል። የትኛው ጎማ ነው ወደ ግራ የማይታጠፈው? የግራ ጎማ ነው ወደ ግራ አይደል የሚታጠፈው? ግራ እኔ ግራ ጎማው ነው ይመስለኝ። ምክንያቱም ለምሳሌ እኔ እየበረርኩ እያለ ግራ መስመር ክንያዝ የሚባለውም ለዛ ይመስለኛል። ና ወደ ቀኝ ነው የሚታጠፈው። በቃ ጎማው ወደዛ ነው የሚታጠፈው። አዎ አንተ መኪ ታክሲ ውስጥ ረዳቱ ፈረንጅ ቢሆን እንዴት ነው ወራጅ አለ የምትለው? በእንግሊዝኛ ወራጅ አለ ምን? በነገሮች ላይ መምህር ነኝ። እያዋረዳችሁ ነው። አዎ ዜር ኢዝ ዋን ፐርሰንስ ሊፍት ኦን ሂር። ሴት ልጅ ለምንድን ነው የአይን አባት የሌላት? የአይን አባት የአይን አባት አላውቅም። የአይን አባቴ ነው ይባላል። እሱ የአይን አባቴ ነው ምናምን ይላል። ለምንድን ነው ሴት ልጅ የአይን አባት የለም? ሰው ልጅ የአይን አባት የሚኖር ለምንድን ነው? የአይን አባት የሚኖረው ሰምቼ አላውቅም። የአይን አባት የለም አላውቅማ። እንዲህ ሰምቼ አላውቅም። ለምንድን ነው የአይን አባት የሚባሉት? ኧረ እኔ እንጃ። በቃ ወንድ ልጅ ይገረዛል። ኦኬ ይህን አውቃለሁ። ሴት ልጅ የአይን አባት የሚባለው አንደኛ እንደ ልማድ ምኖ ነው መሰለኝ። ሴት ልጅ አረ መቅዲ ጉድጎን ምር የአይን አባት ድሞ ምን ብለህ ነው የምነግራቸው? እኛ ወደ እንግሊዘኛው ዓለም ውስጥ ነው ያለ ነው እና የአይን አባት የሚገርስ አይነት ነገር። አመሰግናለሁ። ሰላሙልኝ አባት። አመሰግናለን።